የጅማ ዩኒቨርሲቲ ሬፈራል ሆስፒታል የጡት ካንሰር መድኃኒት ሕክምና ሊጀምር መሆኑን አስታውቋል። የሆስፒታሉ ምክትል ፕሬዚዳንት ፕሮፌሰር ምርኩዝ ወልዴ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ሕክምናውን ለመጀመር የሚያስችሉ ዝግጅቶች ተጠናቀዋል። አገልግሎቱን መስጠት በሚያስችል ደረጃ ሁለት የቀዶ ሕክምና ባለሙያዎችንና ሌሎች ባለሙያዎችን ከማዘጋጀት ጀምሮ ግብዓት የማሟላት ስራ መከናወኑንም አብራርተዋል። ፕሮፌሰር ምርኩዝ ከሁለት ወር በፊት ከተጀመረው የህፃናት የካንሰር የመድኃኒት ሕክምና በተጨማሪ የአዋቂዎች የጡት ካንሰር ሕክምና የሚጀመረው ብለዋል። በአሁኑ ወቅትም ሬፈራል ሆስፒታሉ አገልግሎቱን ለመጀመር ከጤና ጥበቃ ሚኒስቴር የሚቀርበውን መድኃኒት በመጠባበቅ ላይ ሲሆን መድኃኒቱ እንደቀረበ አገልግሎቱን እንደሚጀምር ተናግረዋል። ሆስፒታሉ ሕክምናውን ለመስጠት መዘጋጀቱን አስመልክቶ የግንዛቤ ማስጨበጫ ስራ መሰራቱንም ነው የጠቆሙት።